እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ እናመሰግንሃለን። በክብር ከፍ ከፍ ያልከው በራስህ ክብር፣ በራስህ ጌትነት፣ በራስህ ስልጣን የምትኖረው ለፍጥረት ሁሉን የናኘ አንተ ግን ለህልውና በማንም ያልተደገፍክ እግዚአብሔር እናመሰግንሃለን። ለእኛ ለባሪያዎች አምላክም አባትም ዘመድም ወገንም ስለሆንከን ክብር፣ ምስጋና፣ ውዳሴ፣ አምልኮት ለአንተ እናቀርብልሃለን። ተወዳጅ ጌታ እግዚአብሔር ሆይ ያለንበትን ቦታ የወደቅንበትን ስፍራ በረት ቢሆን መቃብር፣ ሲኦል ቢሆን ገሃነም ሳትጠየፍ ካለንበት ስፍራ ደርሰ ከውድቀት ስላነሳህን የሕይወት ሰራዊት ስላደረግከን እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ስለ ቸርነት፣ ስለ ምሕረት ታላቅነት ለሕዝብ ከተማን የምታወርስ በደጅ የተጣሉትን በቤት የምትሰበስብ ባይተዋር የሆኑትን ባለ ሀገር የምታደርግ ብቸኞችን የምታጽናና ለሐዘነተኞች የደስታ ዘይት የምታፈስ ለለቀስተኞችም ማቅንቀደ ወርቅ የምታለብስ አንተ ስለሆንክ በእውነት እናመሰግንሃለን። ተወዳጅ እግዚአብሔር አሁንም ከፊታችን እንድትቀድምልን እኛም በምስጋናና በክብር እንድንከተል አቤቱ ጸጋህን አብዛልን። ስለ ቸርነት የከበደብንን ነገር ሁሉ አንተ እንደ ገለባ እንድታቀልልን ጠላታችን እንድልነስተ በጉዳያችን ላይ ጌትነትን እንድትገልጽ አቤቱ እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። ለበሽተኞች፣ ለአልጋ ቁራኛ፣ በደዌ ዳኛ ለተያዙ ሁሉ ምሕረት እንድታደርግላቸው በአጋንንት እስራት ተይዘው ለሚጨነቁ ሁሉ ነፃ መውጣትን እንድታድላቸው በአይምሮ ሁከት ውስጥ ለሚያልፉ ሰላምን እንድታበስራቸው አቤቱ እንጠይቀሃለን። እስረኞችን፣ ስደተኞችን፣ በጦርነት ተዘግተው ያሉ ወገኖችን ሁሉ በቸርነት አስብልን። ጌታ እግዚአብሔር የሰጠህንን ዘመን ከአንተ ጋር በሰላም በክብር አስፈጽመን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።